ከማይጠፋው መንፈስ የተወለድንባት የሥላሴ ልጅነት የተቀበልንባት ቅድስት ስፍራ ቤተ ክርስቲያን ናት። የልዩነት ነፋስ ሳይነፍስባት ሁሉን በአንድነት በፍቅር የምታስተሳስር የምስኪኖች መጠጊያ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን፣ በተለይም የዓለም ክፋት ባላጠለሸው በልጅነት አእምሮ የተቀረጸችው ቤተ ክርስቲያን የተዳፈነ እሳት ሆና በመቅጣጠል ለሚዛቅን የታተምንበትን የልጅነት መንፈስ እንዳናሳዝን ብርሃን ሆና በመብራት ከድንግዝግዝ ጨለማ ታወጣናለች። ሰላም ጤና ስጥልን ክቡራን ተመልካቾቻችን፣ የሰንበት ትምህርት ቤቶች ወግቢ ጉባኤያት አምዳችን ነው። በዛሬው ዝግጅታችን በምስካዬ ኅዙናን መድኃኔዓለም ቤተ ክርስቲያን የተምሮ ማስተማር ሰንበት ትምህርት ቤት የማኅበረ ሕይወት ቤተሰባዊ ትስስር የተመለከተ ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩን። ቤተ ክርስቲያኑ የአማንያን እናት ወዳጅ ቀርበናል እንድናገኝ ወዳጅ ቀርበናል እንድናገኝ ወት በ1984 ዓ.ም ወደ ተምሮ ማስተማር ሰንበት ትምህርት ቤት በወላጆቻቸው አማካይነት ቤተ ክርስቲያን ከመጡ ሕፃናት መካከል የወቅቱ 20ዎቹ ብላቴናዎች የዛሬዎቹ ማኅበረ ሕይወት ተጠቃሽ ናቸው። ዛሬ ላይ ሌላ ሕፃናትን ጨምረው በልጅነት የተቀበሉትን አገልግሎት እያሳደጉ ሌላም ቤተሰብ ፈጥረው በሀገርና ከሀገር ውጭ ያሉት አባላት ተሰባሰቡና በአንድነት የተሰባሰቡበትን የ30ኛ ዓመታቸውን ዝክር ለመዘከር በቅቷል። ባለፉት 30 ዓመታት ጉዞ ውስጥ ያለውን የሕይወት ገጻቸው እየገለጡ የ30ኛ ዓመት የምስረታ በዓላቸውን በተለያዩ ዝግጅቶች ዘክረውታል። ከእነዚህም ዝግጅቶች መካከል አንዱ ዘጋቢ ፊልም ነበረ። እዚህ ደወል ውስጥ ምን ይሰማችኋል? በዚህ የደወል ድምፅ ወደ እናንተ የሚደርሰው የማን መልእክት ነው? የመልእክቱ መገኛ ገጽ ስንተኛው ገጽ ነው? እስቲ ሁላችሁም ራሳችሁን ተመልከቱት። የመልካችሁን መልክ እዩት። የተፈጠራችሁበትን መክሊት ለኩት። የደረሳችሁበትን ሚዛን ጻፉት። የተነበበላችሁን ገጽ ሰንዱት። ለመሆኑ ስንተኛው የሕይወት ገጽ ላይ ተገኛችሁ? ሰው በእድሜ ጅረት ውስጥ የጽድቅን ዘር እየዘራ በተሰጠው የሕይወት ሁዳድ እንደ የመክሊቱ ይመላለሳል። በጥምቀት የእግዚአብሔርን ልጅነት አግኝቶ ከአውደ ምሕረቱ ሳይነጠል በአምላኩ ቸርነት ይኖራል። ለዚህ ኑረቱ ደግሞ ሁነኛ ስንቅ ያስፈልገዋል። የመዳንን መሶብ የሰጠችን አስገኛዋን ያስገኘች መጋቢዋን የመገበች የእኛ የሰላሳኛው ገጽ ምስክር የስማችን ልዩ መስገብ የመሰባሰባችን ዋስ የመግባቢያችን ቋንቋ የሰላሳኛው ዓመት መሠረት የማኅበረ ሕይወት ሕይወት ቅድስት ድንግል ማርያም አሁን ተገለጸ ድንግልና
በሷላ ያደረው ሰማያዊው መና። የልጅነት ገጽ ሲኳል በተምሮ ሰሌዳ ላይ ቀልባችን ቀልቡ ሲሳል እኛ እዚያ ነበርን ቀሰም ያቀበልን ክርታስ እየሾረብን በአዳም ጫማ ተኮልኩለን ስባተ እግዚአብሔር እናፍቀን በወላሽ ክንፍ ሲያሻንበረን የጓደኛ ጥሪን ሰምተን የሰፈር ድምጽ ገዝፎ መልቶን ብቻ ባንዱ የጥሪ ወግ ነው የተገኘን። ከዚህ ከሕይወት ዛፍ ስር ከትምሮ ማስተማር ወላሽ ደብር አፈሩን ስንሰፍር በሸርተቴው ስንጎደፍር ሳንከለል ሳንታጠር እየታከክን የጡብ ቅጽር የዘቢብ ቁርስ ሲታደል ነጩን ብስኩት ስንካፈል እዚህ ነበርን። ያኔ በሕፃንነት የተሰባሰቡበትን ሂደት ከትዝታቸው ደርጎ እየገቡ እያስታወሱን የሕይወት ገጻቸውን እየገለጹ የተሰባሰቡበትና ማህበሩ እንዴት እንደተፈጠረ ወደኋላ መለስ ብለው አጫውተውናል። ማህበረ ሕይወት እንግዲህ በልጅነት እና በአዳም ጫማ ያያለን እንላለን። እዚች ቦታ ኳስ እንጫወት፣ ታችኛው ግቢ ኳስ እንጫወት፣ ተምሮ ማስተማር አዳራሽ ላይ ፕሮግራም ስናቀርብ ነው ያደግነውና ወቅቱ ክረምት ነው። አሰልጣኛችን መስፍን ተክለ ዮሐንስ ይባላል እና እንዳንጠፋበት 20 ነን ከሱ ጋር 21ኛ ነው እሱ እንዳንጠፋበት የሆነ ማህበር መስርቷል። ህፃኖች ነን ትዝም ይለኝ ወላጆቻችን ነው የሚዘክሩልን እኛ አይደለንም እንዘክረው በየአመቱ ይደርስ በሚደርሰን ጊዜ ወላጆች ይዘክሩልናል። ጥንስሱ እንዳይጠፉ እነዚህ ወንድማማቾች እና እህትማማቾች የቅርብ ተከታታይ አሰልጣኛችን ስለነበር ህብረታችንን እንድንዘልቀ ነው እንድንሄድ ጉርምስናው ምን ሲመጣ እንዳንጠፋበት ልጆች ይያልን ያዘን። ስሜ አስገዶም አስመላሽ ይባላል። ኑሮዬ በሎስ አንጀለስ ካሊፎርኒያ በአሜሪካ ነው። ዛሬ እዚህ የተገኘንበት ዋና ምክንያት የማህበረ ህይወት የማህበራችንን 30ኛ አመት ለማክበር ነው። ከሱ ጋርም ደግሞ ተያይዞ የማህበራችን መነሻ የሆነውን የተምሮ ማስተማር ማህበር ከተመሰረተ 75ኛ አመቱ ሲያሜውን ካዘ ደግሞ 65ኛ አመቱ ያከበረን ነው። እንግዲህ እነዚህ ሶስቱ ክብረ በዓላት የተያያዙ ነገሮች ናቸውና አንድ ላይ ለማክበር ነው እዚህ የተገኘሁት ማለት ነው። ከተለያየ ቦታ የመጡ አሉ። እኔ ከካሊፎርኒያ ነው የመጣሁት። እንግዲህ መነሻችን የዛሬ 30 አመት 1984 ዓመተ ምህረት ክረምት ላይ የተጸነሰ እንትን ነው ማህበር ነው። ምንድነው ትውቃችን ከዛ በፊት ነው። ህፃናት እያለን በዚህ ግቢ ውስጥ እየተጫወትን ያደግ ነው። እና ምንድነው የተፈጠረው ከሃይ ስኩል ስንገባ ከህፃናት ወደ ትላልቆች ስንዞር ይሄ ነገር መጠፋፋትን ያመጣል። ስለዚህ ማህበር እንመስረት ብለን የዛሬ 30 አመት መሰረትን ማለት ነው። የዛ ጥንካሬ ነው አየ በህፃንነት ያደረከውን እስከዛሬ ድረስ ስንቅ ይሆናል። እና በተለያየ የዓለም ክፍሎች ተበትነን አንዳንድ ጊዜም ደግሞ you know ካልጋ ወደ አልጋ የሚሄድ ህይወት አይደለም። አንዳንድ ጊዜ ትወጣለህ ትገባለህ። ግን ምንድነው ያ መሰረቱ ትልቁ መሰረቱ ተምሮ ነውና በተምሮ ላይ የተመሰረተ ማህበር ነውና እሱ ሳይናጋ ዛሬ እሱ ፍቅሩ ይዞን ነው እዚህ ድረስ የመጣ ነው ማለት ነው። ሰንበት ትምህርት ቤት ውስጥ ባህል አለ። ለምሳሌ ህፃናት ሆነ አንድ ስቴፕ ስትመጣ ያስብስብ ጽዋ ማህበር ይኖራል። ባህል ነው። ከኛም በታች የነበሩት አላቸው ከኛም በኋላ የመጡት አላቸው። በአመት ወይ በሁለት አመት ሊሆን ይችላል ይሄም ይፈጠራው። ያስብስብ ግን እንዳይጠፋ እንግዲህ አብረስ ታድግ አንድ ጊዜ ስትማር ባህል አለ አይደለ? በመደበኛ ቋንቋ ባች የምትለው አለ አይደል? የምናምን ባች ይባል ይለ የኛ ባች እንዳይጠፋፋ ከመሰብ የጽዋ ማህበር ነች። እዚህ አገልግሎቱ እንዳለ ነው እዚህ ነው ያለ ነው። ግን ደግሞ መቤታችንን ስንቅ ስለሆነች በህይወታችን ውስጥ አንቺ ስንቃችን ሁኚ ብለን 21ኛ አሰልጣኛችን ስለሆነ ቁጥሩ 21 ስለሞላልን እሷን መዘከር ጀመረን። የህይወት መሰረት ናትና ማህበረ ህይወት አለን።
እሷ ህይወት መሰረት ናት። ስለዚህ በሷ ነው ብዙ ነገር የሆነልንም የሆነል። ከዛ መነሻ የሆነ ነው እንጂ የተነጠለ ማህበር ማለት ሳይሆን የጉባኤ አንድ ጉባኤ ትልቁ ጉባኤ አለ ተምሮ ማስተማር የዛ ጉባኤ አንድ አካል አንዲት ቅንጣት አካል እንደዛ አርገ መውሰድ ይችላል። ቀራቡ ወጣቶች ባንድነቶናችሁ በሀገርም ያለን ከሀገር ውጭም ያሉ የማህበሩ አባላት ናቸው። ይሄንን በዓል ያከበሩ ያሉት ስለዚህ ከወንድም ከእህቶቼ ጋር በሰላም ተገናኝተን ካሉበት መጥተው ይሄን ማህበር ለማክበር እዚህ ቀን ስለደረስን ደስ ብሎኛል። እግዚአብሔር ይመስገን። መሪቴ ተክበር ተመስገን። እናታችን ቅድስት ድንግል ማርያም ክብር ለእሷ ይሁን። ወንድም እህቶቻችን ከውስጣችን ባለመመቸት ሌሎች ምክንያቶች ለመግጠም ልንራራቅ እንችላለን። ግን በየትኛውም ሀገር ያሉ እህት ወንድሞቻችን በስልክ በመልእክት እንገናኛለን። አልተለያየንም፣ አልተራራቅም፣ እንገናኛለን። የመጀመሪያው ፍሬ ጉዳይ የእርስ በርስ ኢንቴግሬሽኑን መጠበቅ ነው። ለምሳሌ በርትተን የጠንክረን የቀጠልን ልጆች አለን። በመሃል ደግሞ ዓለም ይወሰድን ልጆች ነበር። ጽንሰ ሐሳቡ እሱ ነው። አንዱ የበረታው የጠፋው ወንድሙን እየፈለገ ነው እዚህ ድረስ ነው። ከገባበት ገብተን እያመጣን ከገባውበት ገብተው እያመጡኝ እህቶቻችን ወንድሞቻችን በአንድ ቤተሰብነት ትልቁ ኮንትሪቢዩሽን የሚለው የዚህ ማህበረ ህይወት እዚህ እንድንደርስ ማድረጋችን ነው። ጠፍተን እንደ ደማስ ጠፍተን የነበረበት ጊዜ በጣም ብዙ ነው። ነገር ግን ወንድም ይስባሃል። ልጅ ሆነም ያቅህ አቅፎ ጭቃ አብረምትን ከባለለው ያ ወንድም ያቺ እህት ትስባሃለች፣ እናትልሃለች፣ ገመናህን ሸፍና ትደብቃለች፣ ማህበር እንዳትቀር ትወተውታለች። ስለዚህ ትልቁ ኮንትሪቢዩሽን የምለው ያ ነው። ከዛ በኋላ ደግሞ ተምሮ ማስተማር ራሱ ይሰበስባሃል፣ ስጠፋ ይጠራሃል። ስለዚህ የመጀመሪያው ነገር እዚህ አጥር ውስጥ ላለመውጣት የሚደረገውን ጉዞ አግዟል። ከዛ በመለስ ለሰንበት ትምህርት ቤት ያው ቤተክርስቲያን ተገለገልኩ ነው የሚባለው። ይሄን ያህል አስሮ ያኖረን የእመቤታችን ፍቅር፣ ምክንያቱም በእሷ ስም ነው የተሰበሰብነው። የእመቤታችን ፍቅር እገዛ፣ የመድኃኔዓለም ቸርነት ነው እዚህ ያደረሰን እንጂ ያው እንደ ሰውኛው ብዙ ፈተና አለ። በዚች ዓለም ላይ ስኖር ብዙ ፈተና አለ፣ ብዙ መሰናክሎች አሉ። ከቤቱ ሊያርቀን ከእናታችን ፍቅር ሊለየን የሚታገል ብዙ ፈተና አለ። ግን የእሷ እገዛ እመቤታችን ረድታን ነው። በበረቱ ወንድም እህቶቻችን ጸሎት ነው፣ በእግዚአብሔር ቸርነት ነው እዚህ የደረስ ነው። እና አንዳችን ብንቀር አንዳችን ከመሀል ብንጎል እንድንሰባሰብ ማንም እንዳይጎል በዚህ እንኳን ክብረ በዓል ላይ አንድም ሰው ካለበት ሁሉ እንዳይጎል በጣም በፍቅር ነው በቃ ስንተጠራርተን ካለንበት ነው እንድናከብር የተደረገው። እና የእግዚአብሔር ቸርነት የእመቤታችን እገዛ ነው። በቤቱ ተሰብስበን በሕፃንነት ቃሉን የተማርነው የእግዚአብሔር ቃል እሱ ስለረዳን ነው። በልጅነት በቃ መሰረት ስለነበረን ነው። በቤቱ በቃሉ ስለታነጽን ነው። ምንም ሳንናጋ ይህንን በዓል ለማክበር የበቃ ነው። ሰላም ሰላም የዘላለም ቤቴ የዘላለም ቤቴ ካንቺ አልለይም እስከ ዕለተ ሞቴ። በተምረ ማስተማር ውስጥ ከሚካሄዱ መደበኛ መርሃ ግብሮች መካከል የህፃናትና ማዕከላዊያን ጉዳይ ክፍል የሚያስተባብራቸው ከህፃንነታቸው ጀምሮ ወደ ጎልማስነት እድሜ እስኪመጡ ድረስ በሰንበት ትምህርት ቤት ውስጥ የሚካሄደውን የስብከተ ወንጌል ትምህርት፣ መሰረተ ሃይማኖት ትምህርት ተከታትለው ወደ አብይ ጉባኤ ወይም ወደ መደበኛው ጉባኤ የሚሸጋገሩ በርካታ ህፃናት በየአመቱ ሰንበት ትምህርት ቤቱ ከነበሩበት የህፃናት ክፍል ወደ መደበኛው አብይ ጉባኤ ያመጣል። እንግዲህ እነዚህ 30ኛ ዓመታቸውን አሁን እያከበሩ ያሉት እህትና ወንድሞቻችን ከዛሬ 30 ዓመት በፊት ከህፃናትና ማዕከላዊያን ጉዳይ ክፍል ይሰጥ ከነበረው ጉባኤ ተሸጋግረው ወደ መደበኛው አብይ ጉባኤ የመጡ ወንድሞችና እህቶች ናቸው።
ልክ እንደዚሁ ያለማቋረጥ ከዛ ዘመን በፊትም ከዛ ዘመንም በኋላ በርካታ ህፃናት በቁጥር ወደ መደበኛው አብይ ጉባኤ የተሸጋገሩ ወደ ሰንበት ትምህርት ቤቱ አባልነትና አገልጋይነት ይሸጋገራሉ። ስለዚህ እነዚህ ወንድሞችና እህቶቻችንም ሲሸጋገሩ እርስ በርስ ለመደጋገፍ ላለመጥፋት ከሰንበት ትምህርት ቤት አገልግሎት ከቤተ ክርስቲያንም ህይወት ራሳቸውን እንዳያጠፉ አንዱ አንዱን መካሪ የሆነ እየተደጋገፈ መቀጠል እንዲችል በወር አንዴ የሚገናኙበት በአንድ ጽዋ ዝክር ይዘው እየተገናኙ ለ30 አመታት እየተመካከሩ እየተደጋገፉ ቆይቷል። ያን አደረጉ ማለት ግን ከለት ተለት የሚደረገውን የሰንበት ትምህርት ቤት አገልግሎት በአገር ውስጥ ያሉትም በአካል እዚህ በተለያዩ ኃላፊነቶች ላይ በመመደብ እየሰሩ ያገለገሉ የሚገኙ ሲሆኑ በውጭ ሀገር የሚገኙትም የተምሮ ማስተማር ሰንበት ትምህርት ቤት በሰሜን አሜሪካ ማስተባበሪያ ማዕከል አለው። በዛ ማዕከል ላይ በጣም በመደበኛነት የሚችሉትን አገልግሎት እያበረከቱ የሰንበት ትምህርት ቤቱንም አባልነታቸውን እያስመሰከሩ ይገኛሉ። የማይበረ ህይወት ቤተሰባዊ ስብስብ በነርሱ ላይ ያለችው የቤተክርስቲያን ፍቅርና የወንድማማችነት አንድነት በልጆቻቸውም ላይ በማስረጽ ቤተክርስቲያንን በልጆቻቸው ላይ የሚሰሩበት መንገድ ከማይበሩ ጠንካራ ጎኖች መካከል ይጠቀሳል። የጥንካሬው ምንድነው? እዚህ የተማርከው ነገር ዋና መሰረታዊ የሆኑ ነገሮች አምስቱ አማደ ምስጢራት፣ ሰባቱ ምስጢራተ ቤተክርስቲያን፣ የቤተክርስቲያን ታሪክ፣ እነዚህ ሁሉ ነገሮች በውጭ ዓለም ለማግኘት ውድ ናቸው። እና በይሄንን ይዘክ ላይክ ነው በኢንዲቪጁዋሊ ወይም ደግሞ እንደዚሁ በግለሰብ ደረጃ በየሰንበት ትምህርት ቤቱ ለማሰራጨት ስትሞክር እሱ ነው እንግዲህ ዋናው ትልቁ እንትን። እና ለምሳሌ አንድ ምሳሌ ልስጥክ። እኔ ባለሁበት በሎስ አንጀለስ ካሊፎርኒያ ውስጥ አንድ ሰንበት ትምህርት ቤት አለ። የሰንበት ትምህርት ቤቱ የሰንበት ትምህርት ቤቱ ደግሞ ከድንግል ማርያም የሎስ አንጀለስ ድንግል ማርያም ካቴድራል ቤተክርስቲያን ይባላል እና በዛ ስር ነው የሚያገለግለው እና ለህፃናት ትምህርትን እሰጣለሁ እና ለህፃናት ትምህርትን ስንሰጥ መሰረት የሆኑን ትምህርቶች ዋናው ትልቁ ነገር ቃለ ህይወትን ነው አይደለም፣ ጽድቃችንን እንትን ማለት ነው እና ያንን ነገር ስናስተምር ከዚህ የተማርነውን ነገር ማስተላለፍ እሱ ብቻ አይደለም፣ ኤክስፒሪየንሱ ደግሞ አየህ፣ አንዳንድ ጊዜ ከሰው ፊትም ቀርበክ ለመነጋገር መሰረቱ የሚሆንክ በትንሽነት ያደግከው ሰንበት ትምህርት ቤት ነው። እንደገናም ደግሞ ማህበረ ህይወት ማለት ነው የዛ ኤክስፒሪየንስ ነው። እዛ ሄዶ ልታስተምር ልታገለግል፣ በመዝሙር ልታገለግል የሚያስችልክ ማለት ነው እና ሁላችንም በያለንበት ቦታ ሁሉ የተማርንበትን የኖርንበትን መዝሙራት ይዘን ሄደን እናስቀጥላለን። ዋና የትምህርቶቹን አንጓ ነገሮች ሄደን እናስቀጥላለን ማለት ነው እና ይሄ ብርሃን የመሆን ነገር ለሌላ ዓለም ተርፏል ማለት ነው። ከስር ላሉት ብቻ አይደለም ለሌላ ዓለም ተርፏል እና በዛ መልክ ነው ማየው። የመጀመሪያው በእኛም ውስጥ አራት ዲያቆናት አሉ። ሁለቱ አሁንም እየቀደሱ ያሉ ናቸው። እየቀደሱ ያሉ ዲያቆናት አሉ። አሁን መዝሙር ያወጡ ልጆች አሉ። ስለዚህ ቤተክርስቲያን አገልግሎቷ ውስጥ ያሉ ልጆች አሉ። ከዛ በውጭ ሀገር ደግሞ ሳሉ የሚያስተምሩ አሉ። ህፃናትን ሰብስበው ኢትዮጵያን ህፃናትን ሰብስበው የሚያስተምሩ የኛ ልጆች አሉ። ለዛው እንዳይጠፋ ኦርቶዶክሳዊ አስተምህሮ የቤተክርስቲያን እርሻ እንዳይጠፋ ህይወታቸው ውስጥ ዓለም ነጥቆ እንዳይወስዳቸው የውጭ ዓለም ደግሞ ባህልም ይነጥቃል እንኳን ሃይማኖት ያንን ጠብቀው እንዲያድጉ ውጭ ድረስ ያሉት ያስተምሯቸዋል። እዚህም ያለ ነው ቤተክርስቲያን እናመጣለን። ጉባኤት አሉ ለምታቀው ህፃናት ጉባኤት ከ30 ማንስ ጉባኤ አለ እዚህ ተማው ማስተማር ውስጥ በየድሜ ክላሳቸው እዚህ እዛው ውስጥ ጻል ልጆቻችን ይሳተፋሉ። እኛ ልጆቻችን ውስጥ ማየት የምንፈልገውን ነገር ተምሮ ለኛስ በሰጠልክ ለማድረግ ሙከራ ያደርግ ነው። በቂ አይደለም ግን ይሄ ኢኒሼሽን አለ እየተሞከረ እየሰራ ነው። በየአድባራት ነው ተወልኝ ተምሮ ማስተማር በየአጥቢያው ባለው ሁሉም ልጆቹን ወደ ቤተክርስቲያን ያቀርባል ያቆርባል። የሁሉም ልጆች ውጭም ያሉት መጥተው የህፃናት ፕሮግራም አለ የሚተዋወቁበት እርስ በርስ ነገ የኛን አራያ ተከትለው
እኛ እንዳልተጠፋፋን በእያለንበት እንደምንጠያየቀው ሁሉ እነሱም በእያሉበት ወንድምነት እንዲሆኑ ከማሰብ የኛን ዱካ ተከትለው እንዲሄዱ ህፃናት የመታወቂያም የመግባቢያ አንድ ላይ የመጫወቻ ጊዜ አላቸው። እንቀጥልና 30 አኛ ክብረ በዓላችንን በተመሮ ጀመርነው ደሞ የተለመደው መቤታችን በዓለች ይሁድ በዓላለን እሱን እናከናውናለን። እነዚህ አራት በዓላት ከፊት ለፊት የሚጠብቁናቸው የኛ ፍቅር የኛ አገልግሎት በልጆቻችን ውስጥ አለ። ምክንያቱም በዚሁ ሰንበት ትምህርት ቤት ውስጥ የሚማሩ ልጆች አሉ፣ የአባላት ልጆች አሉ እየተማሩ ነው ያሉትና ያ በእኛ የነበረው ፍቅርና አገልግሎት እንደቀጠለ ነው ያለው። አሁንም አልተቋረጠም፣ ይኖራል። አሁንም እንዳልኩ ፈተናው ይኖራል፣ ግን አሁንም አለ፣ ሰርጾ ነው ያለው። በልጆችም አገልግሎት ይሰጣሉ። አሁንም አሉ። ዛሬ የሚደረገው ነገር በሙሉ ዶክመንት እየተወሰደ ነው፣ ቪዲዮ እየተቀረጸ ነው። ይሄን ሁሉ ያዩታል። የተቻላቸው ደግሞ መጥተዋል። ዛሬ ምናልባት እድል አግኝታችሁ ካያችሁ ሶስቱ ልጆች ከኛ መካከል ያሉ ልጆቻችን ናቸው እና ቋንቋውን በግዕዝ በአማርኛ በእንግሊዘኛ ሲያሰሙ ነበረ እና ማየት ብቻ አይደለም እየተሳተፉ ነው እና መዝሙራቱንም እየዘመሩ ነው። ዛሬ ደግሞ እንደዚህ በዩኒፎርም ሆነን ሲያዩን የዛሬ 30 ዓመት እንደናንተ ይያለን ወንድማማቾች ነበር። ዛሬ ደግሞ ይሄው እግዚአብሔር እድሜ ሰጥቶን ተሰባስበን ይያልናቸው ነውና ምን ያህል ደስ እንደሚላቸው እና ይቀጥላል። እኔ እርግጠኛ ነኝ እድል ባገኙ ቁጥር በተምሮ ማስተማር ያለውን እንትን አገልግሎት እንደሚደግፉ ምናልባት ለየመቶ የማገልገሉ ነገር ፕራክቲካል ላይሆን ይችላል፣ ግን ባሉበት የተምሮ ማስተማርን ተልእኮ እኛ እየደገፍን እንዳለ ሁሉ እነሱ እንደሚደግፉ እርግጠኛ ነኝ እና ይቀጥላል ማለት ነው ነገር። በአገልግሎት ተገልግለን ከቤቱ ደጅ ተኮልኩለን እንደ ትላንቱ ሁሉ እድል ገጥሞን ዛሬም አለን። አዎ ዛሬም አለን። ከተምሮ የታሪክ ስር ህይወት ሰፍረን ከተምሮ ስንክሳር ውስጥ ስርፋ ኖሮን 30ዋን ጽዋ ሰርተን ከሙዳይዋ ህብስት ቆርሰን እናታችንን ስሟን ጠርተን በትላንት ውስጥ ዛሬን አይተን በነገ ውስጥ ተስፋን ዘርተን በገጻችን ገጽ ያየን ያኔ እንዳለን ዛሬም አለን። እኛ በተለያየ በብዛት ጽሁፎች ምን ጽፍ የኛ ጄኔሬሽን ደግሞ በጣም አጋጣሚ ሆኖ የአርት ላይ በጣም ይሳተፍ የነበረ እዚ ተምሮ ማስተማር በእኛ ዘመን ብዙ ጽሁፍ የተጻፈበት ብዙ መድረክ የተሰራበት ጊዜ ነበር። ኮንትሪቢዩሽናችን ምን ነው የመጀመሪያው ካሴት ሲወጣ የኛ ሁለት ልጆች ናቸው የሰሩት ከሌሎች ጋር ሆነው ህፃን ሆነን ብዙ ቲያትሮች ጽፈናል፣ ብዙ ቲያትሮች መድረከናል፣ አዘጋጅተናል፣ ዘምረናል። በተምሮ ማስተማር አገልግሎት ስፋት ልክ ነበር። ለዚህ ለወንድሞቻችን ለታላላቆቻችንም የተማርነውን አሳይተናቸዋል፣ ለታናናሾቻችንም አርአያ ሆነናል ብዬ አስባለሁ። በአገልግሎቱ ስፋት ዳሰሳችንን ስንጀምር ባለልደት እናስመልክቶ 1983 ዓመተ ምህረት አለማየሁ አበራ የምስራች በሚል ርዕስ የሚከተለውን ስንኝ ይቋጥራል። እስቲ በእግዚአብሔር ስም ደስ ይበለን በሰላምና በጤና ለዚህ ላደረሰን እመቤቴ ማርያም ንጽሕት ቅድስት ከቶ እንደምንቻልሽው ያለምን መድኃኒት ነቢያት በሙሉ የተነበዩለት ይኸው ደረሰልን የጌታችን ልደት። መነሻ ጥቅስ የሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 38 እና የሉቃስ ወንጌል ምዕራፍ 2 በሙሉ ከአዛርያ ዝግጅት ክፍል ይቅረብ የሚል የአሰልጣኝ ምሪትና ፊርማ አብረዋለን። እህታችን ጽጌ ተወልደም በዓለ ልደትን አስመልክታ ልደተ ክርስቶስ በሚል ርዕስ የሚከተለውን ታሪክ ነጋሪ ሀሳብን በግጥሞቿ ታነሳለች። ልደተ ክርስቶስ የፈጣሪያችን እናከብረዋለን እልል እያለን እመቤቴ ማርያም ከሁሉ ታደልሽ የዓለሙን መድኃኒት አምላክን ወለድሽ ሰማይና ምድር የማይችሉትን ተሸክመሽ አንቺ ልወለድሽልን እናመሰግናለን በአንድነት ሆነን 1983 ዓመተ ምህረት። አሁን ደግሞ ደብረ ታቦርን አስመልክቶ ወደ ተጻፉት ባለ ታሪኮች ጽሑፍ እንወስዳቸዋለን። ቀዳሚ የምናደርገው ወንድማችን ሳምሶን ታደሰ ዘምሪ ታቦር ብሎ ስለ ባለ ደብረ ታቦር ባሰፈረ ጽሑፍ ይሆናል። የጌታችን ግርማ ባንቺ ላይ ሲገለጥ ደስ ይበልሽ እንጂ ከሌሎች በይበልጥ እልል በይና ዘምሪ ታቦር ባንቺ ላይ ስለቆመ ልዑል እግዚአብሔር የታቦርን ጮራ ወደኛ ይምጣልን እንደሷ እንድንዘምር ለአምላካችን 1982 ዓመተ ምህረት ዝግጅት ክፍል እዝራ። ወንድማችን ዮሐንስ ጉልላት ደግሞ የታቦር ተራራ ሲል
በተከታዩ መልኩ በጽሑፍ ደብረታቦርን ይዘክራል። ደብረታቦር የያዘችው ምስጢር አይቻልም በሰው አፍ ሊነገር። ብዙ ተራራዎች በዓለም እያሉ እንደምን ተመረሽ ታቦሪ ከሁሉ? ለምን ይሆን ጌታ አንቺን የመረጠው? ኃይልን ተጎናጽፎ ባንቺ ላይ የመጣው? ልጠይቅሽ ልመልሽልኝ አንድ አፍታ፣ ኃይለ መለኮቱ አላቃጠለሽም የሰራዊት ጌታ? ጉልላት ዮሐንስ 1982 ከኢዮብ ዝግጅት። ስንመቤታችን ስደት ወንድማችን ቶማስ በየነ የበረሃዋ ዋኔ ሲል የሚከተለውን ከትቧል። በንዳድ ዓለም በዚያ ፀሐይ ዶፍ በዚያ በረሃ አራሲቱ እናት የፍቅር ጥለት የፍቅር ዝሃ ከዓይኖችሽ ጉድጓድ ከምንጫቸው ደጅ ንባሽ ጎርፍ ሆኖ ውግንጭሽ ሰማይ ቁልቁል ሲወርድ ያንቺና ልጅሽ የንግልት አድማስ ፍም እሳት ሲነድ ከፀሐይ ዝናብ ካሸዋ እቶን እንዲያ ሲዋሃድ ምናልሽ እናቴ አንቺ የድህነት ቋንቋ ልሳኔ የህይወት ርግብ ደበኔ የሰላም ብር ጠመኔ የክርስትና ሚዛኔ የበረሃዊቱ ዋኔ። ቶማስ በየነ 1995 ዓ.ም። ከበዓላት የጽሁፍ ሱታፌ ባሻገር በተለያዩ ርዕሰ ጉዳዮች ላይ ጽሁፎችን ጽፏል። በቲያትር መስራትና ማዘጋጀቱ፣ በዝማሬ አገልግሎቱ፣ በኮሚቴ ውስጥ ገብቶ ማገልገሉ፣ በማስተማሩ፣ በማሰልጠኑ፣ በስዕል ስራው ተሳትፎ ነበረን። ለማሳየትም ወንድማችን አለማየሁ አበራ፣ አስገዶ ማስመላሽና ቶማስ በየነ የጻፏቸው ቲያትሮች ይጠቀሳሉ። ወንድማችን አለማየሁ አበራ በመጽሐፈ መነኮሳት ታሪክ ላይ ተንተርሶ የአትናሲያንና አባ ዮሐንስ ታሪክ በቲያትር ዘውግ ቀርጾ ለእይታ አበቅቷል። የድራማው ርዕስ ጉዞ ይባላል። የተጻፈውም በ1988 ዓ.ም ነበር። ወንድማችን አስገዶ ማስመላሽ ደግሞ በመጽሐፍ ቅዱስ ታሪክ ላይ ተንተርሶ የሱስናን ታሪክ በቲያትር መልክ ጽፎታል። የቲያትር ርዕስ ሱስና 1985 ዓ.ም የተጻፈ። እያደግን ስንመጣ በኢኮኖሚ የደከመውን የሚያበረታ ሁሉም አቅሙ የተለያየ ነው። ውጭ የሚኖሩ ወንድሞች ደግሞ አቅም እያሰባሰቡ የተቸገረውን ወንድም ይረዳሉ፣ የተቸገረችውን ይረዳል። ወንድምነቱ እዚህ ድረስ ነው። ቤትህ ጓዳህን አውቆ ለጓዳህ የሚደርስ ወንድምና እህት ያለበት በጣም ትልቅ ትርጉም ያለው ነው እና ይሄ መሰባሰብ አድጎ አሁን እዚህ ደረጃ ላይ ስንደርስ ደግሞ ማህበራችንን ያደግንበትን ህይወት የሰጠንን ማህበር ምን እናድርግ ስንል ስጦታ ይዘን መተናል። ሚዲያ አለ፣ እንደምታውቀው ተምሮ ማስተማር ሚዲያ አለው፣ ይሰራል። የኦቲሲም ላይ ኤምኬም ላይ ይሰራል። ስለዚህ የመቅረጸ ካሜራ የላቸውም፣ ከውጭ ይዘው መጥተዋል። ካሜራ ላይብረሪው አለ፣ የውጭ ቴዎሎጂያን መጽሐፍት የማይገኙ አማዞን ላይ ተፈልገው መጥተዋል። ለምን መምህራን መፍራት አለባቸው፣ ላይብረሪው አሉ፣ አንባቢያን መውጣት አለባቸው። ለዛ ተብሎ በዛ ደረጃ የወጣ ነገር አለ እና እነዚህ አይነት ኮንትሪቢዩሽኖች መጥተዋል። አሁን በዚህ አይቆምም። ቸርነቱን በዚህ ረሳ ይዘነው የለ እግዚአብሔርን አሁን እንግዲህ የሙጥኝ ብለነዋል። ቸርነቱ እዚህ አድርሶናልና ከዚህ በኋላም ሌሎች ፕሮግራሞች አሉን። አሁን ገርጌሴኖን ይኖረናል፣ በመርሃ ግብር በጎ አድራጎት ይኖረናል። እንግዲህ የኛ የማህበራችን አላማ እንዳልኩክ ነው። ዋናው መጀመሪያ ካደግንበት ቤተክርስቲያን የወጣ እንኳን ምእመን ቢኖር የወጣ ወንድም እህት ምእመን እንኳን ቢኖር ወደ ቤተክርስቲያን እንዲመለስ የበለጠ ሌሎችም ወደ ቤተክርስቲያን እንዲመለሱ እንዲቀርቡ የበለጠ ማድረግ ነው። በዋናው ይሄ ነው። ፍቅር ኑሮን እርስ በርሳችን በፍቅር ወደ ቤተክርስቲያን ሁሉም እንዲመለስ ማድረግ ነው። ይሄ ነው ትልቁ ዓላማ። የመንፈስ ህይወት መጀመሪያ ያገኘ ነው። እሱን እየዘረዘርን ይኖር ነው። ምክንያቱም በኃጢአት ውስጥ ብዙ አልፈናልና በስጋይ ደግሞ እሱም ደግሞ መናቅ የለበትም። ምክንያቱም ብዙ ጊዜ በሰንበት ትምህርት ቤቶች ያደጉ ሰዎች ጉባኤያት ፊት ቀርበው መናገር ይችላሉ። እሱ ብቻ አይደለም፣ በተለያዩ መስሪያ ቤቶች በማናጅመንትም ይሁን በተለያዩ ነገሮች የሚሳተፉ ሰዎች ሊደርሺፕ ማለት ነው። ይሄ የመምራት አቅም ብዙ ጊዜ የሚገኘው ከሰንበት ትምህርት ቤት ነው። ይሄ የስጋዊ ነው። በመንፈሳዊ ግን የመንፈስን ህይወት መጀመሪያ ያገኘ ነው። እሱን እየዘረዘርን መተን ዛሬ ይኸው ምናልባት ባዶ ልንሆን ስንል ደግሞ ወደ እናታችን መጣን ማለት ነው። ሌላው ደግሞ ለሁለተኛ ጥያቄ፣ አንዳንድ ጊዜ በስጋ ስትሄድ ልክ በአንድ ሽቦ ላይ እንደመራመድ ነው እና ላይክ ስትንገዳገድ የሚደግፍክ ያ መሰረቱ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስር ያለ ጽኑ የሆነ ላኪ ነው መሰረት ነው እና እሱ ደግፎን ነው ለዚህ እንትን ያለው እና አንዳንድ ጊዜ ስትወርቅ እሱ ነው እንትን የሚልክ ወደ ስጋ ሙሉ ለሙሉ ተውጠ እንዳትሄድ
እሱ መልሶ መላልሶ ወደ ጭንቅላት ይመጣል። ጥቅም አለው ማለት ነው። ስለዚህ በጣም ጠቅሞናል። እኔ እርግጠኛ ነኝ ሌሎችም ይሄንን ሐሳብ ይጋሩኛል ብዬ አስባለሁ። ሰላም ሰላም የዘላለም ቤቴ የዘላለም ቤቴ ካንቺ አልለይም እስከ ዕለተ ሞቴ። የኛ ቆይታ ምናልባት ለሌሎቹ ምን ጠቅመዋል የሚለው እንዳልኩ ከኛ የኛ ታሪክ የ30ኛ ገጽ ታሪክ እንለዋለን። ከ75 ዓመት ውስጥ 30ኛው ዓመት ታሪክ ነው የኛ። እንግዲህ 29ኛውም የኛ ታሪክ አካል ነው። 28ኛውም የኛ ታሪክ አካል ነው። እዚህ በሙሉ የምናየው የኛ ታሪክ የተምሮ ማስተማር ልጆች ታሪክ ነው። ዛሬ እዚህ ያደረግንበት ዋና ምክንያት እግዚአብሔር እናመስግን ብለን የጠራንበት አብይ ምክንያት እግዚአብሔር በቸርነቱ እዚህ ስላደረሰን የጠፉትን አለ ሁሉ ተሰብስበን አምጥተናል ዛሬ። ለምን? በቃ በቸርነቱ እዚህ መድረክ ላይ አቆመን እኮ። እናንተ አግዛችኋል። እናንተም እዚህ ቸርነቱን ተናገሩ። የእግዚአብሔርን ቸርነት መናገር አለባችሁ። ማህበራችሁን ማገዝ አለባችሁ። ቤተክርስቲያን አጥር ውስጥ መጥፋት የለባችሁም የሚል መልእክት ነው ለማስተላለፍ ነው። ከያለን በተሰብስበን የመጣ ነው። መሰባሰቢያችን ቤተክርስቲያን ስለሆነ ለሌሎቹ የምናስተላልፈው እንደው የአርያነት ጉዳይ ከመጣ ባካችሁ ከነድፋችን የሚቀበል መቆሸሻችንን የማይጸየፍ መድኃኔዓለም አባታችን ያሳደገን ስላለ ባካችሁ አብረኑ ቸርነቱን እንናገር ነው የዛሬው ዓላማ። ሰውን በዛ ልክ መጥቶ አሰልጣኞቻችን ከየተለያዩ ቦታዎች ጠርተናቸዋል። ጡጭ ህፃኖንን ያሳደጉ በተለያየ ምክንያት የራቁ መተውልናል። እኔ ከዚህ በላይ ትልቅ ደስታ የለም ለኛ። ስለዚህ ሌላው ደግሞ ማህበር እንዴት ነው የምደግፈው? ሰብሰብ ብትል ቤተክርስቲያን አይቸግራትም። ብንሰባሰብ ብናዋጣ የሰንበት ትምህርት ቤቶችን የጉባኤአትን አቅም ማጎልበት እንችላለን። ዓላማው እሱ ነው። ዛሬኛ የጀመርናት እቺ ካሜራ ነገ የኤዲቲንግ ማሽን የሚያመጣ ይፈጠራል። ነገ ስቱዲዮ የሚገነባ ይመጣል። ስለዚህ ሚዲያ ደግሞ በዚህ ዘመን ወሳኝ ስለሆነ ለሚዲያ ግብአት የሚሆን ነገር ላይ በጣም አትኩረን እንድንሰራ በዛ ሳይድ ኮንትሪቢዩሽን ለማድረግ ነው። 30 ዓመት መቆየት እንግዲህ ለኛ ነው ጥቅም፣ ለቤተክርስቲያን አይደለም። ቤተክርስቲያን ማቀደስ ትናት ለኛ ግን ተጠቃሚ ነው ማለት። እኔ ከንትኑ ልጀምር ከትንሽየው። ምክንያቱም ትልቁ የመንፈስ እንትን ነው አይደለ? የነፍስ ምግብ ነው። ከትንሽየው ግን የስጋ እንትን ብዙ ጊዜ ላይክ ነው። እንደዚህ አይነት እርዳታ ይፈልጋሉ ሰዎች በየቀን ላይክ ነው የሚያገኙትን መሰረታዊ የሆኑ የምግብም ይሁን የሸልተር እንደዚህ አይነት ነገሮችን ማግኘት አለባቸው። እና ምንድነው ያደረግነው? አንድ ምሳሌ እዚህ ጋር በትንሽየው ብሰጥክ፣ አሁን በቅርቡ በማህበራችን ማለት ነው ማህበራዊ ህይወት ኮሽም ኪዳነ ምህረት ያሉ ሰንበት ተማሪዎች እንዲሁ በዩኒፎርም በምን ልናግዛቸው ችለናል። ምንድነው ያ ማለት ነው? የነፍሱን ብቻ አይደለም ላይክ ነው የስጋ የሆኑ ቤዚክ የሆኑ ነገሮችን እያቀረቡ በመንፈስም ደግሞ እንዲጎለብቱ ማድረግ ነው። እና አይ ቲንክ የአገልግሎታችን በአንድ ሰንበት ትምህርት ቤት ብቻ የተመሰረተ አይደለም፣ ለሌሎች ሰንበት ትምህርት ቤቶችም እንዲዳረስ ነው። እና እቺ አንድ ምሳሌ ነች። ለወደፊቱ ግን ይቀጥላል። ሁሉም ሰንበት ትምህርት ቤቶች በተቻለ መጠን ለመድረስ እንሞክራለን፣ ሁሉም ባይሆን ብዛት ባላቸው ማለት ነው። ሌላው ደግሞ ይሄ ዛሬ የኛ እንትን ማህበር እንደ ምሳሌ ሆኖ ለሌላው እንዲያገለግል በዶክመንትም ይሁን በቪዲዮ ዶክመንተሪውን አይታችሁታል። እሱን ለማሰራጨት እንሞክራለን። ያ ዶክመንተሪ ውጭ መታየት አለበት፣ ሰዎች ከዚህ መማር አለባቸው እንላለን። እኛ ጥሩዎች ሆነን አይደለም፣ እስከ ኃጢአታችን ነው እዚህ የመጣ ነው። ግን መሰባሰቡ አንድነቱ ምን ያህል ጥሩ እንደሆነ ቢያንስ እሱ ምሳሌ ይሆናል ብለን እናስባለን። በድጋፍ ረገድ በእውቀታቸው በሀሳብም በገንዘብም ኢቨን ባላቸውም ጊዜ ተምሮ ማስተማርን እንደ ማህበርም እንደ ግለሰብም እያገለገሉ ይገኛሉ። እንደተመለከታችሁት መድረክ ላይ በህብረት ይህንን 30ኛ ዓመታቸውን ምክንያት በማድረግ የሚችሉትን ነገር በማዋጣት ለሰንበት ትምህርት ቤቱ አንድ 5D ካሜራና ልዩ ልዩ መጽሐፍትን በዛሬው ዕለት በስጦታ አበርክተዋል። ከዚህ ቀደምም በሰሜን አሜሪካ የሚገኙትም እዚህም ሀገር ውስጥም ያሉት በተለያየ ጊዜ ሰንበት ትምህርት ቤቱን ሊደግፍ የሚችሉ በርካታ ተግባራትን እያከናወኑ ይገኛሉ። ቅድስት ቤተ ክርስቲያን የሰጠቻቸውን ዓላማ ሳይዘነጉ
በተሰማሩበት ሁሉ የተምሩ ማስተማርን አላማ የሚያስቀጥሉበት ሂደት ሌላኛው ጥንካሬያቸው ነው። ውጭ አሉ ወደ 5 ልጆች አሉ። አራቱ ሙሉ ፋሚሊ ውጭ ነው ያለው። ያንዱ ልጆቹ እዚህ ነው ያሉት እሱ ውጭ ነው ያለው። አራቱ ይገርማል። አንዱ እንደውልኩ ቀደም ነገር አስገደም ይባላል። ሰብስቦ ህፃናትን ነው የሚያስተምረው። እዚህ የተማረውን ነገር ህፃናቱ እንዳይጠፋባቸው በራሳቸው ቋንቋ ዘህር መፍራትን የተክሲያን መውደድን ያስተምራቸዋል። አለማየውም እንደዛው፣ ሳባም እንደዛው፣ እስራኤል ነው የምትኖረው፣ ዮናስም እንደዛው። ልጆቻቸውን ቤተክርስቲያን ይወስዳሉ። እነሱ ያደጉበትን አሻራ በራሳቸው ቋንቋ ባደጉበት ቋንቋ እንዲማሩ ያደርጓቸዋል። ከነ ቻሌንጁ ያ እርሾ እንዳይጠፋ ሁሉም እየሰሩ ነው ያሉት። ይሄ ብቻ ሳይሆን ለልጆቻቸው ብቻ ሳይሆን እነሱም ለምሳሌ አለማየው ላስ ቬጋስ ኪዳነ ምህረት ነው የሚያገለግለው። ሰንበት ትምህርት ቤት እግራላቸው ልክ በሚመቻቸው ቅርስ ቅዳሴ በሳምንት የሆነ ቀን እንደሆነ ሁሉ ለአገልግሎት ይሰማራሉ። ክርስቲያንን በሰሜን አሜሪካ ካለው የቤተክርስቲያን አገልግሎት ጋር በስፋት ነው የሚሳተፉት። አስገዶም የሰንበት ትምህርት ቤቶች የተምሮ ማስተማር ሰንበት ትምህርት ቤቶች በአሜሪካ ካሉት ውስጥ አንዱ ኮር አባል ነው። እዚህ በስፋት ነው የተንቀሳቀሱ ያሉት በሚችሉት የት እዚህ ስለተማሩ የት ስለነበሩ እዚህ ስለነበሩ እዛም ሲሄዱ ተከትሏቸዋል። ለዚህ ቤተክርስቲያን በሰጠቻቸው ልክም ባይሆን ከሰጠቻቸው ትንሹል ለመወርወር ግን ባሉበት ዓለምም ጥረት እያደረጉ ያሉ ነው። አገልግሎታቸው እዚህ ብቻ ሳይሆን ውጭም ነው የተቀጠለ ነው ለማለት ነው። ቀድም እንዳልከው ሰንበት ትምህርት ቤቶች ላይ ብለህ ነበር እሱ ነው ኔክስት ስቴፕ የሚሆነው። በተምሮ ላይ በተምሮ ማስተማር ሰንበት ትምህርት ቤት ላይ ሰራን አንልም፣ ገና ነን። ብዙ መሰራት ያለበት ነገር አለ። ግን ከሱም በተጓዳኝ ደግሞ ሌሎች ሰንበት ትምህርት ቤቶችም ላይ እንደዚህ ሆነ የድጋፍ ነገር ማድረግ አለብን ብዬ አስባለሁ። ግማሾቻችን ዛሬ ሰንበት ትምህርት የተምሮ ማስተማር ሰንበት ትምህርት ቤት ሊግል ኔም አለው፣ ዩናይትድ ስቴትስ ስም አለው። ስሙ በነን ፕሮፊት ኦርጋናይዜሽን ተመዝግቦ እየሰራ ነው። አሁን በቅርብ ጊዜ ነው የተመዘገበው፣ እየሰራ ነው። እሱንም እየደገፍን ነው እና በሱ እንትን ብሎ ሌሎችንም ሰንበት ትምህርት ቤቶችን ለመደገፍ ቤተ ክህነት ድጋፍ ይፈልጋል። ቤተ ክህነትንም ለመደገፍ እና ይሄን ነገር ለማሰረጫጨት በመጨረሻ እግዚአብሔር ከፈቀደ ይሄኛው ማህበር ወደ መንፈሳዊ ለትርፍ ያልተቋቋመ ድርጅት ነው ሊሆን የሚችለው። ገብቷል? መንፈሳዊ ነን ፕሮፊት ኦርጋናይዜሽን ነው ሊሆን የሚችለው እና ያ ማለት ምን ማለት ነው? ሌሎችን በመንፈስም ብዙ ጊዜ ላኪ ነው። የመንፈስ ትምህርት ኢትዮጵያ ውስጥ አለ፣ ግን ትንሽ ነው የቸገረው። ላኪ ነው በስጋም ትንሽ ሳፖርት የማድረግ ነውና እሱ ላይ እንሰራለን ብዬ አስባለሁ። እናስባለን ሁላችንም እና ነን ፕሮፊት ኦርጋናይዜሽን የሚመጣ ይመስለኛል። በፕላን ደረጃም አለ። የተምሮ ማስተማር ተልእኮ ለሁሉም የሰንበት ትምህርት ቤቱ አባላት የሚሰጥ ነው። ሁሉም የሰንበት ትምህርት ቤቱ አባል መሰረታዊ ሃይማኖት ትምህርት ይማራል። ከዛ በኋላም በተደጋጋሚ የሚሰጡ ኮርሶች አሉ፣ በጉባኤም የሚሰጡ ትምህርቶች አሉ። እነዚህን የሚከታተሉ ወንድሞችና እህቶች በአገልግሎት ከአካባቢ በሚርቁ ሰዓት የሚጠበቅባቸው ትልቁ ኃላፊነት ባሉበት ቦታ የተምሮ ማስተማርን ተልእኮ ማስቀጠል ነው። በስራ ከሀገር ውጭ ብቻ ሳይሆን ወደ ክፍለ ሀገር የሚሄዱ የዚሁ ማህበር አባላት ባሉበት ቦታ ላይ የተለያዩ ሰንበት ትምህርት ቤቶችን በመደገፍ አገልግሎትን እየሰጡ ይገኛሉ። በውጭ ሀገርም የሚገኙት እዛ ባሉበት ላይ አድባራትን በመደገፍ ሰንበት ትምህርት ቤቶችን በሚያውቁት እውቀትና ሙያ በማገልገል ብዙ በርካታ ስራዎችን እየሰሩ የሚገኙ መሆናቸውን መግለጽ ወደድኩ። በነጻ የተቀበልነውን አገልግሎት ለመስጠት እንሰባሰብ። ከሰንበት ትምህርት ቤት ሳንለይ እስከ ህቅታ ህይወታችን እንጽና መልእክታቸው ነው። ሰንበት ትምህርት ቤቶች በተናጥል የሚያደርጉት ነገር በጣም አስቸጋሪ ነው። አንድ መሆን አለብን። ቢያንስ የሆነ ኮኦርዲኔሽን ወይም ደግሞ የመጠናከር አንድ ማዕከል መኖር መቻል አለበት። ያ ሲኖር ነው ወጣቶችን ልንይዝ የምንችለው። ሁሉም ሰው በየራሱ በየቤተ ክርስቲያኑ ስራ ሊሰራ ይችላል፣ ግን የሚያደማ ስራ ሊሰራ አይችልም። አንድነታችን መጠናከር አለበት። ማዕከላዊነት መመስረት አለበት። ያ ከሆነ ወጣቶችን ልንስብ እንችላለን በእርግጠኝነት ማለት ነው። እንዲመጡ እኛ አሁን ልክ እንዳደረግ ነው። አሁን እኛ ካለንበት በሀገርም ያሉ ከሀገር ውጭም ያሉ
ተሰባስበን ነው ይሄንን አይቶ ቀጣይም ያለውም አባል ህፃናትም ሌሎች አባላትም እኛን አይተው የበለጠ ወደ ከነበርንበት ወደ ቤተክርስቲያን መቅረብ አገልግሎቱን መቀጠል እንደሚችል ለማሳየትኛ ያደረግነው እንትን መሰረት ይሆናል ይያምናለሁ እንደሌላው እንግዲህ ውድ በተለይ የማህበረ ህይወት ወንድሞቼና አህቶቼ አብዝቼ ነው ወዳችሁ ሁሉ ጊዜ ወንድምነትና አህትነቱ የተሰራበትን ያንን ማዕድን ማግኘት ይቸገራለሁ ግን ቸርነቱ ደግሞ እዚህ አድርሶናል ይያምናለሁና አመሰግናለሁ ቴንክ ዩ በህብረት አንድም ሁለትም ሶስትም ሆኖ የተለያየ ልዩ ልዩ አገልግሎቶችን መከወን ጥቅም እንጂ ጉዳት የለውም በሶስት የተገመደ የበለጠ ይጠነክራል እንጂ አይሰንፍም ወይም ደግሞ ካቅም በታች የሆነ አገልግሎት የሚበረከትበት ሁኔታ አይኖርም እንደውም አንዱ የሰነፈበትን ሌላኛው ያበረታ አንዱ የደከመበትን አንደኛው ደግሞ ያጠነከረ ተምሮ ማስተማርንም ይሁን ሌሎች ሰንበት ትምህርት ቤቶችን ሊደግፍ የሚችል አገልግሎት እየተከናወነ እንደሆነ ነው እየተመለከተን ያለነው በተለይ በሰንበት ትምህርት ቤት ህይወት ያለፉ ወጣቶችን በአጽንኦት ለነገር የምፈልገው ጉዳይ የሰንበት ትምህርት ቤት አገልግሎት ጊዜያዊ አገልግሎት አይደለም የዘመናት ወይም ደግሞ እስከ ህይወታችን እቅታ ድረስ የምናበረከተው አገልግሎት ነው በተለይ በተምሮ ማስተማር ታሪክ ስንመለከት እንደ ነቀስት አደሰ መንግስቱ አይነት ታላላቅ አባቶችን እነ ደጃዝማች ወልደ ሰማያትን አይነት ታላላቅ አባቶች እስካሁንም ድረስ እስከ ሰንበት ትምህርት ቤቱ ድረስ እየመጡ ያለውን አገልግሎት የሚመለከቱ ናቸው ቀሲስት አደሰ መንግስቱም ህይወታቸው እስካለፈበት ዘመን ድረስ እዚህ የተገኙ የወጣቱን አገልግሎትና እንቅስቃሴ ይከታተሉ የነበረ መሆኑን ከነሱ አሪያ ወስደን ነው እኛ ያንን አሰረፍነታቸውን ተከትለን እየተጓዘን ያለነው ሌሎችም ሰንበት ትምህርት ቤቶች በዚሁ መልኩ የሰንበት ትምህርት ቤት ህይወትና አገልግሎት በእድሜ የሚገደብ ሳይሆን ለዘመናት በቻሉት ጊዜ ሁሉ የተገኙ ህይወታቸውን በቤታቸው የሚያደርጉትን የልጆች የማሳደግ ህይወት ሳይጎዳ ሰንበት ትምህርት ቤታቸውን ደግሞ ሌሎች በርካታ ህጻናትና ወጣቶችን እያሳደጉ 30ም 60ም 100ም ያማረ ፍሬ የሚያፈሩበትን እድል የሚያገኙበት ነውና በነጻ የተቀበላችሁትን በነጻ ስጡ እንደተባለ ለራስ ተቀብሎ ለራስ ዕውቀት ይዞ መጥፋት ተገቢ አይደለም ተምሮ መልሶ ማስተማር የሚማርበት መንገድ የምናስተምርበት መንገድ የተለያየ ሊሆን ይችላል ሁሉ ሰው አንድ አይነት ተሰጦ አንድ አይነት ጸጋ አይኖረውም አይኔ አይንን ስራ ይሰራል እጄ እጅን ስራ ይሰራል አፍ ያፍን ስራ ይሰራል ልክ እንደዚህ ሁሉ ማስተማር ጸጋ ያለው በማስተማሩ የመዘመር ጸጋ ያለው በመዘመሩ የማስተባበር የማስተዳደር ጸጋ ያለው በማስተዳደሩ በማስተባበሩ ኢቭን ማጽዳትና መጥረግ እንኳን ለሰንበት ትምህርት ቤት አገልግሎት ምቹ ሁኔታ መፍጠር ተገቢ ነውና እባካችሁ የተቀበልነውን አደራ መልሰን በታናናሾቻችን ላይ እየከፈልነው እንሄዳለን። ክቡራን ተመልካቾቻችን የዛሬውን በዚያ በቃን ሳምንት በሌላ ዝግጅት እንገናኛለን። ቸር ያቆየን። Thank you.